በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ሰብዑ ለኅዳር በዛቲ ዕለት ኮነ ሰማዕተ ቅዱስ ጊዮርጊስ እስክንድርያዊ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ኅዳር 7 በዚች ቀን የእስክንድርያ አገር የሆነ ቅዱስ ጊዮርጊስ በሰማዕትነት አረፈ። የዚህም ቅዱስ አባቱ በእስክንድርያ አገር በንግድ ሥራ የሚኖር ነው፣ ልጅም አልነበረውም። የልዳዊው ቅዱስ ጊዮርጊስም ቤተ ክርስቲያኑ የከበረችበት የበዓሉ መታሰቢያ ኅዳር 7 በደረሰ ጊዜ ልጅን ይሰጠው ዘንድ ወደ እግዚአብሔር እንዲማልድለት ቅዱስ ጊዮርጊስን ለመነው። ጌታችንም ልመናውን ተቀብሎ ይህን ልጅ ሰጠው። ስሙንም በታላቁ ሰማዕት ስም ጊዮርጊስ ብሎ ስም አወጣለት። የዚህም ልጅ እናቱ ለእስክንድርያ አስተዳዳሪ ለአርማኒዎስ እህቱ ናት። ከዚህም በኋላ እናትና አባቱ አረፉ፣ እርሱም ከእናቱ ወንድም ዘንድ ተቀመጠ። 25 ዓመትም በሆነው ጊዜ በጎ ሥራ የሚሠራ ሆነ። ድሆችን እጅግ ይረዳቸው ይወዳቸውም ነበር። የሚራራና የሚመጸውት ሆነ። ወደ ቤተ ክርስቲያን መገስገስንም ይወዳል። ለመኮንን አርማኒዎስም አንዲት ብቻዋን ሴት ልጅ አለችው። ቦታዎችንም በመጎብኘት ደስ ይላት ዘንድ ከባልንጀሮቿ ጋር ወጣች። ወደ ደብረ ቁስቋም ስትደርስ ጣዕም ባለው ድምፅ በመዘመር ሲያመሰግኑ የተሰበሰቡ መነኮሳትን አገኘቻቸው። ምስጋናቸውና መዝሙራቸውም ወደ ልቡናዋ ገብቶ ተቀረጸ። የአባቷ እህት ልጅ የሆነ ጊዮርጊስንም መነኮሳቱ ስለሚዘምሩለት ያስረዳት ዘንድ ጠየቀችው። እርሱም ወደማይጠፋ እረፍትና ተድላ እንደሚያደርሳቸው ትርጓሜውንና ጥቅሙን ሊያስረዳትና ሊያስገነዝባት ጀመረ። ወደ አባቷም አርማኒዎስ በተመለሰች ጊዜ በፊቱ ቁማ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነች። አባቷም ሊሸነግላት ጀመረ። ልጄ ሆይ ይህን አታድርጊ አላት። ነገሩን ባልተቀበለች ጊዜ ራሷን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለች። ከዚህም በኋላ ልጅህን ያሳታት የእህትህ ልጅ ጊዮርጊስ ነው ብለው ለመኮንኑ ነገሩት። እርሱም ሰምቶ ቅዱስ ጊዮርጊስን ይዞ ጽኑ ስቃይን አሰቃየው። ጭካኔውንም አይቶ ወደ ሀገረ ንጽና ሰደደው። በዚያም ጽኑ ስቃይን አሰቃይተው ቅድስት ራሱን በሰይፍ ቆረጡ። የሰማዕትነትንም አክሊል ተቀበለ። በዚያም ሳሙኤል የሚባል ዲያቆን ነበር። የቅዱስ ጊዮርጊስንም ስጋ አንስቶ ወደ ሀገረ መኑፍ ወሰደው። የአርማኒዎስም ሚስት ባወቀች ጊዜ መልእክተኞችን ልካ አስመጣችው። ከልጇም ስጋ ጋር በአንድነት በእስክንድርያ አገር አደረገችው ለእግዚአብሔርም ምስጋና ይሁን። እኛንም በሊህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ስቃየ ከእጹበ ጊዮርጊስ ዘኮን ከስመ ሊቀ ሰማዕት ውሁበ መኮንን አብድ ዘኢያምር ጥበበ በጊዜ ኮን ከስምአ ወለ ትምህርተ ክርስቶስ አበ ርእሰ ወለቱ አምተረ ወርእሰከ ካይበ። በዚችም ቀን ዳግመኛ ከግብፅ አገር ከፍዩም መንደር አባ ናህሩ በሰማዕትነት አረፈ። ይህም ቅዱስ እግዚአብሔርን እጅግ የሚፈራው ነው። በእስክንድርያ አገር የሚሰቃዩ የሰማዕታትን ዜና በሰማ ጊዜ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ስለ ስሙ ሊሞት ወደደ። በራእይም ወደ አንጾኪያ አገር ሄደ። በዚያ ትሞት ዘንድ አለህ አለው። ወደዚያ መድረስ እንዴት ይቻለኛል በማለት የሚያስብ ሆነ። ሊሳፈርም መርከብን ፈለገ። በዚያንም ጊዜ እግዚአብሔር መልአኩን ሚካኤልን ላከለት። በክንፎቹም ተሸክሞ ወደ አንጾኪያ አገር አደረሰው። በዲዮቅልጥያኖስን ፊት ቀርቦ በእግዚአብሔር ታመነ። ንጉሱም ስሙንና አገሩን ጠየቀው። እርሱም ከግብፅ አገር እንደሆነ አስረዳው። ንጉሱም ቃሉን ሰምቶ ለጣዖታቱ ቢሰዋለት ብዙ ገንዘብና የግምጃ ልብሶችን ሊሰጠው ማለለት። እርሱ ግን ቃሉን አልሰማም። ንጉሱም እኔ ታላቅ ስቃይን አሰቃያለሁ የሚል ቃልን ደግሞ ተናገረው። ከስቃዩም የተነሳ አልፈራም፣ ትእዛዙንም አልሰማም። ከዚህም በኋላ ቅዱስ ናህርውም በብዙ አይነት ስቃይ እንዲያሰቃዩት ንጉሱ አዘዘ። አንድ ጊዜ ለአንበሶች ጣሉት፣ አልነኩትም። አንድ ጊዜ ከእሳት ጨመሩት፣ አልተቃጠለም። ሌላ ጊዜም በወጭት ቀቀሉት። ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ ንጉሱ አዘዘ። ይህ አባ ናህርውም በግብፅ አገር በሰማዕትነት ስለሞቱ ስለ አንጾኪያ ሰማዕታት ፈንታ በአንጾኪያ አገር በሰማዕትነት አረፈ። ለእግዚአብሔርም ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለብእሲ ፍንው በክንፈ ሚካኤል አውደ ዲዮቅልጥያኖስ እልው ለዚህ ሰማዕት አባ ናህርው ጤገን ስነ አወእወቶ ዛፍልህወ በሃው ወኢነ ከህወ አናብስት ዘበዱ። በዚችም ቀን ከገምኑዲ አውራጃ የሀገረ ተመን ኤጲስቆጶስ የአባ ሚናስ የእረፍቱ መታሰቢያ ሆነ። የዚህም ቅዱስ ወላጆቹ ደጎች እግዚአብሔርን የሚፈሩ ዜናቸውን በቅዱሳን አባቶች ዘንድ እስከተሰማ ድረስ በጾማቸው በጸሎታቸው በገድል በመጠመዳቸው የመነኮሳትን ስራ የሚሰሩ ናቸው። እነርሱም ያለ ፈቃዱ ልጃቸውን ሚስትን አጋቡት። ሙሽራይቱም ወዳለችበት የጫጉላ ቤት ገባ። ድንግልናቸውንም ሳያጠፉ ስጋቸውን በንጽህና ይጠብቁ ዘንድ ከእርሷ ጋር ተስማሙ። ሁለቱም በበጎ ተጋድሎ እየተጋደሉ በአንድነት ኖሩ። ከዚህም በኋላ ቅዱስ ሚናስ የምንኩስና ልብስ ሊለብስ ወዶ ሚስቱን እንዲህ አላት፣ በዓለም እያለን የምንኩስና ስራ ልንሰራ ለእኛ አግባብ አይደለም።
እነርሱ ከልብሳቸው ውስጥ ማቅ በመልበቅ በመልበስ በእግዚአብሔር መንፈስ የተደረሱ መጻሕፍትን በማንበብና ለጸሎት በመትጋት ሌሊቱን ሁሉ ይቆሙ ነበርና ከዚህም በኋላ ሰላምታ ሰጥታ ሸኘችው አሰናበተችው። እርሱም ወደ አባ አንጦኒዮስ ገዳም ሄደ። ከወላጆቹ ሊርቅ ወዷልና እነርሱ ወደ ሚስቱ ይመለሱት ዘንድ በንጉሥ ትእዛዝ በቦታ ሁሉ እየፈለጉት ነበርና እግዚአብሔር ሰውሮታልና ከቶ አላገኙትም። በዚያም ገዳም በገድል ተጠምዶ ብዙ ጊዜ ኖረ። በእስክንድርያም ሊቀ ጳጳሳት የሆነው አባ ሚካኤል ከእርሱ ጋር በምንኩስና ነበር። ከዚህም በኋላ ሁለቱ ብሩሃን ከዋክብት አባ አብርሃምና አባ ጋርይ በነበሩበት ወራት ከነበረበት ወጥቶ ወደ አስቄጥስ ገዳም ሄደ። የቅዱስ አባ ሚናስም ተወዳጅ ልጅን ሆናቸው። ከእርሳቸውም ዘንድ በባታቸው የሚኖርና የሚያገለግላቸው ሆነ። የምንኩስናንም ስራ ጨመረ። ከእርሳቸውም ትምህርታቸውን ተጋድሏቸውን በመማር ከብዙዎች በተጋድሎና በአምልኮቱ ከፍ ከፍ አለ። አባ አብርሃምና አባ ጋርይ ሌሎችም አባቶች ከእርሱ ተጋድሎ የተነሳ ያደንቁ ነበር። ሰይጣን ግን በእርሱ ቀንቶ በታላቅ አመታት እግሮቹን መታው። ሁለት ወርም በምድር ላይ ወድቆ ኖረ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ኤጲስቆጶስ ይሆን ዘንድ መርጦ ጠራው። የሊቀ ጳጳሳቱም መልእክተኞች ወደ እርሱ መጡ። ከመነኮሳት የሚለይ በመሆኑ ታላቅ አዘንን አዘነ። ቅዱሳን አባቶችም ይህ ስራ ከእግዚአብሔር ነው፣ አትዘን አሉት። እርሱም ለእግዚአብሔር ትእዛዝ ራሱን ዝቅ አድርጎ ከሊቀ ጳጳሱ መልእክተኞች ጋር አብሮ ሄደ። ሊቀ ጳጳሱም ተመይክ በሚባል አገር ላይ ኤጲስቆጶስነት ሾመው። ሀብተ ፈውስም ሰጥቶት በሽተኞችን የሚፈውሳቸው ሆነ። በሽታ ያለባቸውም ሁሉ ወደ እርሱ ይመጣሉ። እርሱም ክብር ይግባውና ወደ እግዚአብሔር በመጸለይ ይፈውሳቸዋል። ሁለተኛም የተሰወረውን የማወቅ ሀብተ ጸጋ እግዚአብሔር ሰጠው። በሰው ልቡና የታሰበውንም የሚያውቅ ሆነ። ኤጲስቆጶሳትም ሁሉ ከየሀገሮቻቸው በመምጣት ራሳቸውን ዝቅ አድርገው የሚታዘዙለትና ትምህርቱን የሚቀበሉ ሆኑ። አይዛብም ሁሉ ትምህርቱን ይሰሙ ዘንድ ይመጡ ነበር። እርሱም ለአራት ሊቃነ ጳጳሳት አባት ሆነ። በሚሾሙ ጊዜ እጁን በላያቸው ጭኗልና ሊን በእስክንድርያ አገር ሊቃነ ጳጳሳት የሆኑ እለእስክንድሮስ፣ ቆዝሞስ፣ ቴዎድሮስ፣ ሚካኤል ናቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከዚህ ከኃላፊው ዓለም ሊለየው በፈቀደ ጊዜ የሚለይበትን ቀን በመንፈስ ቅዱስ አውቆ በሀገረ ስብከቱ ያሉትን ሕዝቡን ሁሉ ልኮ አስመጣቸው። በቀናች ሃይማኖት እንዲጸኑ የከበረ የወንጌልንም ትእዛዝ እንዲጠብቁ አዘዛቸው። ከዚህም በኋላ ለእውነተኛው ጠባቂያቸው ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ሰጣቸውና ከዚህ ከኃላፊው ዓለም ተለይቶ ወደ ወደደው ክርስቶስ ሄደ። ሕዝቡም አለቀሱለት። ቸር ጠባቂያቸውም ከእርሳቸው በመለየቱ እጅግ አዘኑ። እንደሚገባም ገንዘው እርሱ ራሱ ባዘዛቸው ቦታ አኖሩት። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሚናስ ህሩይ ኤጲስቆጶስ ዘሀገረ ተመይ በእንተ ዘአንጻይከ ስጋከ ወልቡናከ እምጌጋይ ከመታ ይምር ኩሎ ውስተ ልበ ሰብ ዘይት ሄለይ መጽኤተ አእምሮ ነሳይከም ልዑል ሰማይ። በዚችም ቀን የልዳ ሀገር የሆነ የሰማዕታት አለቃ የታላቁ መስተጋድል የቅዱስ ጊዮርጊስ ቤተ ክርስቲያን የከበረችበት ነው። ዳግመኛም ጌታችን በውስጡ አላደረገው ድንቅ ታምር መታሰቢያ ሆነ። ይህም እንዲህ ነው። በውስጡ አድንቆች ታምራት እንደሚሰሩ ከአዲ ዲዮቅልጥያኖስ በሰማ ጊዜ ሊያፈርሳት አሰበ። ስሙ አውሄዎስ የሚባለውን መኮንን ከብዙ ሰራዊት ጋር ላከው። ያም መኮንን በደረሰ ጊዜ የቅዱስ ጊዮርጊስ ስዕል ወዳለበት አዳራሽ በትዕቢት ሆኖ ገባ። በስዕሉን ፊት በብርጭቆ መቅረዝ መብራት ነበረ። በቤተ ክርስቲያኒቱና በቅዱስ ጊዮርጊስ ላይ እየዘበተ በእጁ በያዘው በትር የመብራቱን መቅረዝ መትቶ ሰበረው። የመቅረዙም ስባሪ ወደ ከሃዲው ራስ ደርሶ መታው። ራሱንም ታመመ። ፍርሃትና እንቅጥቅጥም መጣበት። ወድቆም ተዘረረ። ባልንጀሮቹም ወደ አገሩ ሊወስዱት ተሸከሙት። በክፉ አሟሟትም ተጎሳቁሎ ሞተ። ወስደውም ከባይር ጣሉት። ወገኖቹም ወደ ሀገራቸው አፍረው ተመለሱ። ከሃዲ ዲዮቅልጥያኖስም ይህን በሰማ ጊዜ እጅግ ተቆጣ። በልዳ ሀገር ያለች የቅዱስ ጊዮርጊስን ቤተ ክርስቲያን ያፈርሳት ዘንድ ራሱ ተነስቶ ሄደ። በዚያንም ጊዜ ከእግዚአብሔር የታዘዘ መልአክ መታው። 7 ዓመት ያህልም አይኖቹ ታውረው አይምሮውንም አጥቶ ቁራሽ እንጀራም እየለመነ ኑሮ ሞተ። ክብር ይግባውና ጌታችንም የቤተ መንግስቱን ሰዎች አስነሳበት። እርሱን አስወግደው ጻድቅ ሰው ቆስጠንጢኖስን በእግዚአብሔር ፈቃድ አነገሱት። እርሱም በአዋጅ የጣዖታትን ቤቶች ዘግቶ አብያተ ክርስቲያናትን ከፈተ። ለክርስቲያን ወገኖችም በሁሉ ዓለም ተድላ ደስታ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ ጊዮርጊስ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለዛራ የትእምርቶ በልዳ ሀገር በጊዜ ቀደሱ ቤቶ ጊዮርጊስ መዋኢ ቃለ ጽራሄ በእያስትቶ ከመእሳብ ጸረ ነፍሴ ይመጠወኒ ቅናቶ ወለደርቢወቱ ፍጹመ ስሁለ ኩናቶ። በዝችም ቀን ቅዱሳን ዘኖቢስና እናቱ ዘኖቢያ በሰማዕትነት አረፉ። እሊህም ቅዱሳን ተይበስ ከምትባል አገር ከታላላቆቿ ናቸው። እነርሱም ክርስቲያን እንደሆኑ በንጉሥ ዘንድ ወነጀሏቸው። ንጉሱም ወደ እርሱ እንዲያቀርቧቸው አዘዘና ሲቀርቡ እንዲህ አላቸው፣ የምትጠበቁት ከምንድን ነው? አገራችሁስ ወዴት ነው?
እነርሱም እንዲህ አሉት፣ ሀገራችሁስ ወዴት ነው? እነርሱም እንዲህ ብለው መለሱለት፣ እኛ ጣዖታትን ከማምለክ እንጠበቃለን፣ እምነታችንም በክርስቶስ ነው፣ ሀገራችንም ተይበስ ይባላል። መኮንኑም ለአማልክት ሰዋ አላቸው። ቅዱሳንም እኛ ለኢየሱስ ክርስቶስ እንሰዋለን እንጂ ለጣዖታት አንሰዋም አሉት። መኮንኑም ተቆጣ። ልብሳቸውንም ገፈው በራሳቸው ጠጉር ሰቅለው ይደበድቧቸው ዘንድ አዘዘ። ወደ እግዚአብሔርም ጸለዩ። በዚያንም ጊዜ ማሰሪያቸው ተፈታ። የብርሃንንም ልብሶች ለብሰው ሕዝቡ አዩአቸው። መኮንኑም ወንበሩን ተሸክሞ በኋላቸው ሲከተል ነበር። ሕዝቡም ይህን ባዩ ጊዜ እንዲህ እያሉ ጮኸው አመስግነው፣ ልዩ ጽኑ ምስጉን አሸናፊ እግዚአብሔር የጌትነት ክብር በሰማይና በምድር የመላ የክርስቲያን አምላክ ኢየሱስ ክርስቶስ ኃይል ታላቅ ነው። ከዚህም በኋላ መኮንኑ ተቆጣ። እርስ በርሳቸው እንዲተያዩ አድርገው በሁለት መስቀሎች እንዲሰቅሏቸው አዘዘ። ያን ጊዜም ደመና መጥቶ ጋረዳቸው። በማግስቱም የእግዚአብሔርን ቃል ሲያስተምሩ መኮንኑ አገኛቸው። ሕዝቡም አይተው እኛ በክርስቲያኖች አምላክ እናምናለን እርሱ ታላቅ ነውና እያሉ በአንድ ቃል ጮኹ። ሁለተኛም እንዲህ ብሎ አዘዘ፣ ሁለት ወንበሮችን እንዲሰሩ በውስጣቸውም ብረቶችን እንዲተክሉ፣ ሊህንም ቅዱሳን በላዩ አስተኝተው ከእሳት ምድጃ ውስጥ እንዲጨምሯቸው አዘዘ። ጌታችን ኢየሱስም አዳናቸው። በእነዚያ ወንበሮችም ላይ ተቀምጠው ሕዝቡን ሲያስተምሩ አገኟቸው። መኮንኑም ባየ ጊዜ ቁጣን ተመላ። ቁመቱና ጎኑ 20 ክንድ የሆነ ጉድጓድን ቆፍረው እሳት እንዲያነዱበትና በውስጡ እንዲጨምሯቸው አዘዘ። ወደ እግዚአብሔርም በጸለዩ ጊዜ ያ እሳት ጠፋ፣ ጉድጓዱም እንደተሸለመ ቤት ሆነላቸው። መኮንኑም የውሽባ ቤት ጠባቂውን ጠርቶ እሳትን እንዲያነድ አዘዘው። ቅዱሳኑንም ከውስጡ እንዲጨምሯቸው ወደ እግዚአብሔርም በጸለዩ ጊዜ የውሽባ ቤቱ ውሃ ሆነ። መኮንኑም ውሃ የተመላበትን ጋን ተሸክሞ ነበር። ይህንንም ድንቅ ስራ ሕዝቡ ባዩ ጊዜ እግዚአብሔር በቅዱሳኑ ላይ በሚሰራው ስራ የተደነቀ ነው እያሉ እግዚአብሔርን አመሰገኑት። መኮንኑም ምን እንደሚያደርጋቸው በተቸገረ ጊዜ እንዲገድሏቸውና እስከ ነገ ድረስ በድናቸውን ጠብቀው በእሳት እንዲያቃጥሏቸው በነፋስም ውስጥ እንዲበትኗቸው አዘዘ። በገደሏቸውም ጊዜ ነጎድጓድ፣ መብረቅ፣ ንውጽውጽታና ዝናም ሆነ። በዚያ ንውጽውጽታም ብዙዎች 54 ያህል ሰዎች ሞቱ። በሌሊትም ምእመናን መጥተው በስውር ስጋቸውን ወስደው ቀበሯቸው። በማግስቱም መኮንኑ በድናቸውን በፈለገ ጊዜ የሆነውን ሁሉ ተአምር ነገሩት። ያም መኮንን አደነቀ፣ በጌታችንም አምኖ ክርስቲያን ሆነ። ለእግዚአብሔርም ምስጋና ይሁን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለዘኖቢያ ወለዘኖቢስ በኩራ ለተወቅፉ ምንዳቤ ወታገሱ መከራ አመ በእሳት ፈቀደ ወለነፍሶም ያጽራ መኮንን ሀገር አስተራ የማይከለ ብዙሃን ሀራ አቃቤ ብለኔ ከወይኖ እንዘይጸውር ኮራ። ሰላም እብል ሰማይታተ ብዙሃነ ምስለ ዘኖቢስ ወዘኖቢያ ዘአስተሃፈሩ ሰይጣነ ፈጺሞሙ ስምአ በጊዜ ለብሱ ጊዛነ ሶበ ነጎድጓድ ወመብረቅ ኮነ ምስለ ሀራሁ መኮንን አምነ። በዚችም ቀን ቅዱሳን ሐዲስ መርቆሪዎስና ወንድሙ ዮሐንስ በሰማይትነት አረፉ። ሊህም ቅዱሳን እግዚአብሔርን ለሚፈሩና ለሚያመልኩ ክርስቲያኖች ሰዎች ልጆች ናቸው። የታላቁም ስም መናሂ ነበር። የምንኩስና ልብስ በለበሰ ጊዜ መርቆሪዎስ ብለው ሰየሙት። የታናሹም ስም አቡ ፈረዥ ነበር። እርሱንም በሚመነኩስ ጊዜ ዮሐንስ ብለው ሰየሙት። ባደጉም ጊዜ ወደ ሊቀ ሰራዊት ቅዱስ ቴዎድሮስ ገዳም ሄዱ። በዚያም እግዚአብሔርን ለሚያገለግል አረጋዊ ጻድቅ ሰው የሚታዘዙ ሆነው ኖሩ። ለገዳሙ በሚያሻው ስራ መነኮሳቱንም በማገልገል የክረምቱን ቅዝቃዜና የበጋ ቃጠሎ ታግሰው የምድሩን ፍሬዎች የሚሰበስቡና ወደዚያች ገዳም የሚያመጡ ሆኑ። ለራሳቸው ግን በዓለም ውስጥ ምንም ጥሪት አላደረጉም። ዳግመኛም በዓለም ውስጥ ጣዕም ካላቸው ከመብል ከመጠጥ ከእንቅልፍ የራቁ ናቸው። በየሁለትና በየሶስት ቀን ይጾማሉ። ዳግመኛም በቅብጢና በአረብ ቋንቋ ጽሕፈት ተማሩ። የምንኩስናንም ሕግና ስርዓት ፈጸሙ። በአንዲት ቀንም በአንድነት እያሉ ከእግዚአብሔር የታዘዘ መልአክ ወደ እነርሳቸው መጥቶ እነርሱ ወደ ምስክርነት አደባባይ እንደሚደርሱ ነገራቸው። ያን ጊዜም ደስ አላቸው፣ በመንፈስ ቅዱስም በረቱ። ተነስተውም በችኮላ ተጉዘው ወደ አገራቸው ደረሱ። የአገራቸውም ሰዎች በአገሩ ገዥ ዘንድ ወነጀሏቸው። እርሱም ለንሳው ገዥ አዛልፎ ሰጣቸው። እርሱም በውኑ እናንተ ጣዖትን የምታመልኩ ናችሁን ብሎ ጠየቃቸው። ቅዱሳን ግን ይህ በእኛ የሚነገር አይደለም፣ እኛ በግልጥ ክርስቲያን የሆን የረከሱ ጣዖታትን የማናመልክንና እውነተኛውን አምላክ ጌታችን ኢየሱስ ክርስቶስን እናመልከዋለን እንጂ አሉት። መኮንኑም ይህን በሰማ ጊዜ ቁጣን ተመላ። በአንገቶቻቸውም ሰንሰለት አስገብተው ከተማውን ሁሉ አዙረው ከዚያ በኋላ በወህኒ ቤት እንዲያስሯቸው አዘዘ። በዚያም ሳሉ የእግዚአብሔር መልአክ ብዙ ጊዜ የሚጎበኛቸው ሆነ። ከአምስትም ወር በኋላ መኮንኑ ከእስር ቤት አውጥቶ በፊቱ አቆማቸውና ሃይማኖታቸውን ተው አላቸው። አይሆንም ባሉትም ጊዜ ስጋችሁን በእሳት አቃጥላለሁ ብሎ አስፈራራቸው። እነርሱ ግን ምንም አልፈሩትም። የልባቸውንም ጥንክርና አይቶ ወደ ወህኒ ቤት መለሳቸው። ከብዙ ወራትም በኋላ
ሌላ መኮንን መጣ አርሱም ሊያድናቸውና ሊተዋቸው ወደደ ያገር ሰዎች ግን ተቃወሙት እንሊህን ካልገደልካቸው በንጉስ ዘንድ እንከሳለን አሉት ያን ጊዜም ሊያስፈራራቸው ሰዓትን ያነዱ ዘንድ አዘዘ እነርሱ ግን ወደ ሰዓቱ ለመግባት ተደፋፈሩ ዳግመኛ ምራርቶላቸው ወደ ወህኒ ቤት መለሳቸው ሁለተኛም አመጣው በተሳሉ ሰይፎች ያስፈራራቸው ዘንድ አዘዘ የሊ ቅዱስ አልብ ግን አልደከመም ቃላቸውም አልተለወጠም ከዚህም በኋላ ህዝቡን ከመፍራት የተነሳ ራሶቻቸውን በሰይፍ ይቆርጡ ዘንድ አዘዘ በመጀመሪያም የዮሐንስን ራስ ቆረጡ ያን ጊዜም ራሱ ከስጋዋ ላይ ዘለለች ከእርሷም እንደ ደስታ ቃል ያለ የሰሙ ሁሉ እስኪያደንቁ ድረስ ታላቅ ድምጽ ወጣ ዳግመኛም የቅዱስ መርቆሬዎስን ራስ ቆረጡ ስጋቸውንም ከእሳት ውስጥ ጨመሩ በዚያንም ጊዜ እሳቱ ጠፋ ስጋቸውንም ልብሳቸውንም አልነካም መኮንኑም ባየ ጊዜ ክርስቲያኖች እንዳይሰርቋቸው ጠብቁ ብሎ አዘዘ በማግስቱም ያዘቅቱ ሀ ባገኙ ጊዜ ከውስጡ አጨመሯቸው ከዚህም በኋላ ከእርሳቸው ብዙዎች ታምራት ተገለጡ ለእግዚአብሔርም ምስጋና ይሁን እኛንም በሰማያት ጸሎት ይማረን በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን ሰላም ለመርቆሬዎስ ዘተጋደለ ፈድፋደ ወለዮሐንስ ምስሌሁ ለአርዖተ